Ethio-Hahu tutorial the ladder to success. ሁላችሁም ይህንን ቻናል ሰብስክራይብ በማድረግና የደወል ምልክቱን በመጫን የኢትዮ-ሃሁ ቱቶሪያል ቤተሰብ እንድትሆኑ ተጋብዛችኋል። ሰላም ቤተሰቦቻችን፣ ዛሬ እንግዲህ የምናየው በታይትል ላይ እንደተጠቀስነው ከአፓቺ ላይ ዛምፕን በማውረድ እንዴት ጭነን ኤስኩዌልን መጠቀም እንደምንችል ነው። ስለዚህ ስቴፕ ባይ ስቴፕ እንጀምራለን። መጀመሪያ ወደ ብሮዘር እንሄዳለን። ስለዚህ መጀመሪያ ዛምፕ ማውረድ ስላለብን ዛምፕ ብለን እንጽፋለን ማለት ነው። ዛምፕ ብለን ከጻፍን በኋላ የሚመጣለን ሊስቶች ላይ የመጀመሪያው ሊስት አፓቺ friends.org ላይ የምናገኘውን እንመርጣለን። ስለዚህ ዳውንሎድ የሚለውን ከዛ ሰሌክት እናደርጋለን። ከነዚህ ከምታዩት ሶስቱ አማራጮች ውስጥ በጣም ሌተስቱ የመጨረሻው ቨርዥን 8.2.12 የሚለው ነው። ስለዚህ ይሄኛው ሌተስት ቨርዥን ነው አሁን ባለንበት ሰዓት። ስለዚህ ይሄንን ብታወርዱ ይመረጣል። ይሄኛው ለዊንዶውስ ነው የሚመከረው። ድጋሚ የላይነክስ እና የኡቡንቱ ተጠቃሚ ከሆናችሁ የሁለተኛውን ረድፍ ተወርዱና እነዚህን እንደዚሁ በቨርዥን መውረድ ይቻላል። ድጋሚ የማክኦኤስ ተጠቃሚ ከሆናችሁ አፕል ላፕቶፕ፣ ስለዚህ ያኛው ላይ እነዚህ አማራጮች ይኖራሉ። ቨርዥን አማራጭም አለን ማለት ነው። ስለዚህ እኔ ያው የዊንዶውስ 10 ተጠቃሚ ነኝ። ስለዚህ ይሄኛውን ሌተስት ቨርዥኑን ዳውንሎድ አዛለሁ ማለት ነው። ስለዚህ ዳውንሎድ በምትሉት ሰዓት ያው ይሄኛውን አማራጭ ያመጣል። አዲስ ፔጅ ይከፍታል። ስለዚህ የመጀመሪያው ፔጅ ላይ ስትመለሱ እዚህ ጋር እንደምታዩት እያወረደ ነው። ኦኬ፣ እንደምታዩት ኮምፕሊት ሆኗል። ስለዚህ እዚህ ጋር ክሊክ በማድረግ ራሱ ይጀምርልናል። ኔክስት እንለዋለን። ኔክስት ድጋሚ ኔክስት፣ ከዛ እዚህ ጋር ኢንስታሌሽን ይጀምራል። ስለዚህ ይህንን ዛምፕን በምንጭን ሰዓት የምናገኛቸው ፊቸሮች MySQL ይኖረዋል፣ PHP እንዲሁም ደግሞ ፐርል። እነዚህ ሶስት ፊቸሮች በአንድ ላይ ይሰጠናል ማለት ነው። እንደምታዩት እንግዲህ እኔ ጋር ጭኖ ጨርሷል። ስለዚህ ፊኒሽ እንለዋለን። ኦኬ፣ ጭኖላችሁ እንደጨረሰ ስታርት በተን እንሄዳለን። ዛምፕ እንላለን። ዛምፕ ሰርች ማድረጊያ ላይ እንጽፋለን። በምንጽፍ ሰዓት ይመጣልናል። ስለዚህ እሱን ቀጥታ ተከትታላችሁ MySQL የሚል ሁለተኛ ላይ ታገኛላችሁ። እሱን ስታርት ትሉታላችሁ። ስለዚህ ኦሬዲ እዚህ ጋር እንደምታዩት ጀምሯል። አረንጓዴ አብርቶልናል። ስለዚህ ስለጨመረ ይህንን ነገር እንዘጋዋለን። አሁን ቀጥሎ የምንሰራው ስራ ከዚህኛው ጋር ሲኤምዲን ኮማንድ ፕሮምፕትን የዊንዶውን ማገናኘት ነው። ስለዚህ ስታርት በተን ላይ ተመልሰን ሲኤምዲ እንጽፋለን። ይህንን ረናስ አድሚኒስትሬተር እንለዋለን። እዚህ ላይ MySQL በምንጽፍ ሰዓት ኖት ሪኮግናይዝድ ይለናል። ስለዚህ ይህን ነገር እንዴት ማስተካከል እንደምንችል አሁን አሳያችኋለሁ። እንግዲህ ቤተሰቦች አሁን ኢንቫይሮንመንት እንዴት እንደምናስተካከል ነው የምናየው ከሲኤምዲ ላይ። ስለዚህ ዚስ ፒሲ ላይ እንሄዳለን። ከዛ ዊንዶው የተጫነበት ሎካል ዲስክ ሲ ላይ እንገባለን። እዛ ጋር ዛምፕ የሚል ፎልደር እናገኛለን። እሱ ውስጥ እንገባለን። ከዛ MySQL የሚል ፎልደር አለ፣ እንደዚህ እንገባለን። ቢን የሚል ፎልደር አለ፣ እንገባለን። እዚህ ውስጥ MySQLን እናገኘዋለን። MySQL አፕሊኬሽኑን ቅድም የጫነውን የዛምፕ ፊቸር እና አንዱን ፊቸሩን MySQLን እዚህ እናገኛለን። ይህን ሎኬሽን ነው ለኢንቫይሮንመንታችን መስጠት የምንፈልገው። ስለዚህ ይህንን ሎኬሽን ሰሌክት በማድረግ ራይት ክሊክ አድርጋችሁ ኮፒ ትላላችሁ። ኮፒ በማድረግ አሁን ወደ ሲስተም ኢንቫይሮንመንት እንሄዳለን። ስለዚህ ሲስተም ኢንቫይሮንመንት ለመሄድ ዚስ ፒሲን ሰርች እናድርጋለን። ዚስ ፒሲ ለዊንዶው 10 በሚል ሰዓት ነው። ለዊንዶው 7 ተጠቃሚዎች ማይ ኮምፒውተር ይሆናል። ዚስ ፒሲ ላይ ራይት ክሊክ እናድርጋለን። ፕሮፐርቲስ እንገባለን። ዘከሰነል አድቫንስድ ሴቲንግ አለ። ኢንቫይሮንመንት ቫሪያብልስ ከኢንቫይሮንመንት ቫሪያብልስ ላይ እንደዚሁ ፓዝ የሚል ነገር አለ።
ፓዝ የሚል ነገር አለ። እዚህኛው ፓዝ ላይ ኤዲት ነው የምትሉት፣ ኒው እንዳትሉ ኤዲት ነው የምትሉት። ኤዲት ብለን እንደዚህ እዚህ ላይ ምንድነው የምናደርገው? የኛን አድ ነው የምናደርገው። ያው ኒው እንላለን። ኒው ያልነው ላይ ፔስት እናደርገዋለን። ስለዚህ ስንጨርስ ኦኬ ብለን እንወጣለን። እንደዚሁ ለሲስተሙ አሁንኛው ለዩዘራችን ነው፣ ለኛ ዩዘር ብቻ ነው። ለሲስተሙ በምንፈልግ ሰዓትም እንደዚሁ ተመሳሳይ ፓዝ የሚለውን በመምረጥ ኤዲት አድርገን እዚህ አዲሱ ላይ ኒው ብለን ፔስት እናደርጋለን። የቀደሙን ፔስት እናደርጋለን። ከዛ ኦኬ ነው የምንለው። ስንጨርስ እዚህም ኦኬ እዚህም ኦኬ እንሰጣለን። ወደ CMD እንመለሳለን። ስለዚህ እዚህ ጋር MySQL ከዛ -u ዩዘር ነው። ስለዚህ ሩት ዲፎልት ዩዘር ነው። ይሄን በምንል ሰዓት ያው ቀጥታ ወደ ዳታቤዛችን ኮኔክት ማድረግ ይችላል። ቻናላችንን ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ። ቻናላችንን ሰብስክራይብ፣ ላይክ እና ሼር ስታደርጉ እኛንም እያበረታታችሁ ነው፣ እናንተም ደግሞ ለጓደኞቻችሁ እንዲደርሳቸው እያደረጋችሁ ነው ማለት። መልካም ጊዜ